ፊታችንን ከታጠብን በኋላ ፊታችን ላይ እናጸዳበት ቶነር ቶነር እጅግ በጣም አስፈላጊ ሲሆን ማታና ጧት በቀን ሁለት ጊዜ እንጠቀመው ነው ፊታችን ላይ የሞተ ዴድ ስኪን ጥቋቁር ነገር ወይም ደግሞ የተመጣጠነ ወዝ እጅግ በጣም ኤክሰሲቭ የሆነ ወዝ ፊታችን ላይ ካለ ወደ ውስጥ ዘልቆ በመግባት ያጸዳልናል በቀን ሁለት ጊዜ መጠቀም እንችላለን የፊታችንን ቆዳ ፕሮቹን በማጥበብ ስሙዝ የሆነ የሚያምር ሪንክል ፍሪ የሆነ ቆዳ እንዲኖረን ያደርጋል ይህንን ቶነር በቀን ሁለት ጊዜ ማታና ጧት ከታጠብን በኋላ መጠቀም እንችላለን ግንቦታንድ ወይም ሜይ 9 ልደቴ ነበር እንኳን ተወለድሽላችሁ መልካም ምኞታችሁን ለላካችሁ ሌላ አስተዋወሳችሁኝ ሁሉ እጅግ በጣም አመሰግናለሁ ይዘንድሮ ልደቴን በርግጥ አላከበርኩም እንዲሁ በስራ ነው ያለፈው እግዚአብሔር ይመስገን ብቻ ለሁሉም ነገር ያመት ሰው ይበለ በጣም አመሰግናለሁ ዛሬ እንግዲህ ይሽላችሁ ወደ መጣውት ቆንጆ የፊት ቶነር እንላለን ማለት ነው መግቢያው ላይ ቀንጨባ አርጌ እንዳሰማኋችሁ የፊት ቶነር እጅግ በጣም አስፈላጊ ሲሆን ለፊታችን በጣም ጠቃሚ ነው በተለይ ለቆዳችን ቆዳችን ያረጀን እድሜያችን ከፍ ያለ ሲሄድ በጣም መንከባከብ ይኖርብናል ማለት ነው ጤናማ የሆነ ከብዱ ነገር እንዳይጎዳ ከፀሐይ ከተለያየ ነገር እንዳይጎዳ አድርገን መጠበቅ ይኖርብናል ሌላው ደግሞ ሁሉ ቀን ከታጠብን በኋላ ወይም ደግሞ ሞይስቸራይዘር ወይም ክሬም ከማድረጋችን በፊት የምንጠቀመው የፊት እንደ ክሊንዘርም የምንጠቀመው ፊታችንን ደግሞ ፍሬሽ ለማድረግ ለማርጠብ የምንጠቀመው ቶነር አሰራር ይዤላችሁ ነው የመጣሁት እነዚህ ቶነሮች በጣም ለፊታችን አስፈላጊ ናቸው ፊታችን ላይ ተቀብተናቸው ወይም ፊታችን ላይ ነፍተነው መተው የምንችለው በጣም ለፊታችን በውስጣቸው የያዙት ኢንግሪዲያንት ቫይታሚንስ በጣም ለፊታችን ጠቃሚ የሆነና ፊታችን ላይ ነፍተን ወይም ደግሞ አጽድተንበት ከሳሙናው የተረፈውን ያላጸዳውን ነገር ሜካፕ ሊሆን ይችላል ፀሐይ ላይ አቧራ ላይ ስንውል ብዙ ነገሮች ይዞ ይወጣል ቆዳችን ይዞ ይመጣል ሶ እሱን በሳሙና ካታጠብን በኋላ ግን የተረፈ ነገር ሊኖር ስለሚችል እሱንም እናጸዳበትና ቆዳችን ውስጥ ድረስ ዘልቆ በመግባት ፒኤች ባላንስ ከማስተካከሉም ባሻገር በጣም ስሙዝ የሆነ ፊት እንዲኖረን ያደርጋል የፊታችን ፖሮቹን የፊታችን ቀዳዳ በጣም ያጠብልናል ማለት ነው ፒኤች ባላንሱን ያስተካክልልናል ሶ በጣም የበዛ ኤክሰስ የሆነ ፊታችን ላይ ኦይል ካለ እሱን ከፊታችን ውስጥ ያወጣልናል ማለት ነው በቀን ሁለት ጊዜ መጠቀም እንችላለን እንደ ማጽጃነት ነገር ግን ይሄንን ስትጠቀሙ ብዙ ጊዜ ተገዝተው የሚሸጡ እንትን አሉ ተሰርተው የሚሸጡ ቶነሮች አሉ እነሱ ለማቅለሚያነት ወይም ደግሞ ለሽታ እና ለማቆያ ተብለው ኬሚካል ወይም ደግሞ አልኮል በውስጣቸው አለ አልኮል ስለዚህ እሱን ከመጠቀም በቤታችን በቀላሉ በቃ በተፈጥሯዊ መልኩ ማዘጋጀት እንችላለን ዛሬ አንዱ እና በጣም በቃ ብዙ ሰው ለብዙ የፊት ታይፕ የሚሆን ለፊት አይነት የሚሆን የአበባ የጽጌሬዳ አበባ ቶነር ነው የማሳያችሁ በጣም ስራውን ስንጀምር ጽጌሬዳ አበባችንን ቆራረጥኩትኝና አጠብኩት ከመጣዴ በፊት አጥቤ በአንድ ብርጭቆ ውሃ አፈላሁት ማለት ነው ሳፈላው እንደዚህ አይነት ቆንጆ የመልክ ሰጠኝ እዚህ ጋር መጠቀመው የጽጌሬዳ አበባ ኦይል ነው ዘይት ነው እናንተ አለመጨመር ትችላላችሁ አጋጣሚ ስላለኝ ነው እኔም የጨመርኩት አሁን በሆን ሳስ ላገኘሁት ነው እና ግሪስሊ ብታረጉ በጣም ጠቃሚ ነው ማለት ነው ግሪስሊም በጣም ሳታበዙ በትንሹ በጣም ጠቃሚ ነው እውነት ለመናገር ግሪስሊም በጣም ሞስቸር እንዲያደርግ ያደርገዋል ፊታችን እርጥብ ያለ እንዲሆን ያደርገዋልና ለማጽጃነትም አብረን ስለምንጠቀመው በጣም ጠቃሚ ነው ግሪስሊን ካላችሁ ግሪስሊን ብትጨምሩበት በጣም እመክራለሁኝ ማለት ነው እንደዚህ በቃ በቀላሉ አፈላን አበባውን መጀመሪያ አጥበን አፈላን ከዛም በኋላ እላው ላይ ግሪስሊውን ጨመርን እናንተ ግሪስሊውን ማድረግ ትችላላችሁ እዚ ላይ ሌላ እንደ ኦፕሽን እንነግራችሁ እነዚህ ነገሮች ከሌሉ አበባውን ካፈላችሁ በኋላ አንድ ጠብታ የሚሆን ሎሚ መጨመር ትችላላችሁ ፕሊዝ ሎሚ እንዳታበዙ በጣም በትንሹ አንድ ጠብታ የሚሆን ሎሚ መጨመር ትችላላችሁ ዘይትም አለማድረግ ትችላላችሁ እንደው አንዱ ቢኖር አንዱ ለማለት ፈልጌ ነውና በጣም ይጠቅማል ሎሚ ማለት ነው እና ሱን አድርጌ ያለሁኝ እንደዚህ ቦት ላይ አድርጌ በደንብ ጥቅሙን ደግሞ እንዲያገኝ በነገራችን ላይ አሁንም ይሄን መነግራችሁ አበባዋን መጀመሪያ አጥቢያታለሁ ካጠብኩት በኋላ አበባው ደግሞ ሞር እንዲያምርም በዛ ላይ ደግሞ የማስቀምጠው ውሃ በጣም ጥቅም እንዲኖረው እንደዚህ
ከጨረስኩ በኋላ ለዲኮርም በጣም ያምራል አበባውን ውስጡ ጨመርኩበት ማለት ነው ስለገሬዳው እንዳልኳችሁ በውሃ መታጠብ አለበት ህላው ላይ ብዙ ነገር እንዲቆይ የሚነፉበት ነገር ስላለ ዳይሬክት ጽገሬዳውን እንዳትጠቀሙ እጠቡት ላው ላይ ተላየ ነገር ስላለ ማለት ነው አባራን ጨምሮ የተለያየ ኬሚካል ይረጭበታል ለማቆያ ማለት ነው አጥቤዋለሁ ይሄን ጽገሬዳ እንደዚህ ካዘጋጀው በኋላ ይሄን ለአንድ ሳምንት እስከሚያልቅ ድረስ ለሁለት ሳምንት ፍሪጅ ውስጥ ጨምሬ በረዶ ቤት ሳይሆን ፍሪጅ ውስጥ ጨምሬ እጠቀማለሁ ማለት ነው ሁሌ ፍሪጅን ከታጠብኩ በኋላ ነው መጠቀም አጠቃቀሙን በስተመጨረሻ ላይ አሳያችኋለሁ ማለት ነው ቀድም እንደተነጋገርነው ይህ የፊት ቶነር በጣም በርካታ ጥቅም አለው ወንን ለመናገር ለወንድም ለሴትም መሆን ይችላል እንደ ፊት ያለው ሁሉ መጠቀም ይችላል የፊታችንን ቀዳዳዎች በጣም ያጠብልናል የፊታችን ወዝ የተመጣጠነ እንዲሆን ያደርጋል የሞቱ ዴድ ስኪኖችና ጥቋቁር ነገር በሂደት እያጠፋልን ይሄዳልና በተለይ ደግሞ በሜካፕና አባራ ፀሐይ ላይ የምትሉ ሰዎች እነሱን ነገር በሳሙና አንዳንዴ የማይወጣ የማይለቅ ቆሻሻ ፊታችን ላይ እናገኛለንና አንገታችን አካባቢ ፊታችን ላይ ግንባር ላይ አፍንጫ ዙሪያና አፍ ዙሪያ በተለይ በርካታ ጊዜ ብትሞክሩ ታገኙታላችሁ ጥቅሙን ማለት ነው እንግዲህ ሌላኛው ደግሞ የምናዘጋጀው ያረንጓዴ ሻይ ለሊፕቶኑ ነው እዚህ ጋር ጨመርኩት እናንተ ሁለት ሊፕቶን ማድረግ ይኖርባችኋል እኔ አንድ ያደረኩበትን ምክንያት አሳያችኋለሁ ሌላ ፍረሹ ወይም ደግሞ ምድረው ያልታሸገው ሊፕቶን ያረንጓዴ ስላለኝ እሱን ስለምጨምርበት ነው አንድ ብቻ ያደረኩት እንደምታውቁት ይሄኛው ፍረሽ ነው ያልታሸገ አረንጓዴ ሻይ ነው ስለዚህ ይሄንን ስለምጨምርበት ነው አንድ ሊፕቶን ያረኩት እናንተ የሊፕቶን ከሆነ ያላችሁ ሁለቱን ጨምሩበት በጣም ጠቃሚ ነው ለፊት ማለት ነው በተለይ ደግሞ ከ25 በላይ ከሆነ እድሜያችሁ ይሄ የሻይ ቶነር ያረንጓዴ ሻይ ቶነር እጅግ በጣም ጠቀሜታ አለው ማለት ነው ሪኮመንድ የሚደረጋል ሰዎች ይመክራሉ የቆዳ ባለሙያዎች ይመክራሉ በቶነር መልክ ይሄንን እንድንጠቀመው ከዚህ የቶነሩን ካዘጋጀን በኋላ ምን ጨምራችሁ አንዳንድ ነገሮች አሉ ሻው እስከሚቀዘቅዝልን ድረስ ጠብቄ አጥልየዋለሁ ማለት ነው ከጠለልኩት በኋላ እንደዚህ ሆኗል ይሄኛው ተፈጥሯዊ የሆነው እንትኑን አንተና አልኩትም አዝም በየጨመርኩት ውስጥ አብሮ እንዲቀመጥ ምንም ችግር የለውም ቀጣሉ ማለት ነው ያረንጓዴው ሻይ እዚህ ጋር አሁን መጨመርበት አረንጓዴ እንትን ነው ግሪሲሊን እንደነገርኳችሁ በጣም ጠቃሚታ አለው አረንጓዴ ሻይ ደግሞ እጅግ በጣም ለፊታችን ጠቃሚ ነው በጣም ብዙ ነገሮች ይሄ የፊታችን መሸብሸብ አይን ዙሪያ ግንባር ዙሪያ አፋችን ዙሪያ መሸብሸብን ጨምሮ በጣም ብዙ ጠቀሜታ አለው የማጽዳት ስራም ይሰራል ማለት ነው እንደዚህ አርገን በወተላችን ውስጥ እንጨምራለን ግሪሲሊን ከሌላችሁ የኦርቬላ ጄል መጨመር ትችላላችሁ ከአረንጓዴ ሻይ ጋራ ኦሊቬራ በጣም ብዙ ጥቅም አለ ሁለቱ አንድ ላይ ሲሆን ማለት ነው እንደሱ ማድረግ ትችላላችሁ ግሪሲሊን ከሌላችሁ ኦሊቬራ ጄል ካላችሁ ኦሊቬራ ጄልም እንትንትላላችሁ መጨመር ትችላላችሁ ግማሽ ማንኪያ የሆነ ከዛ እንደዚህ አማስላችሁ ወደ ምትቀቡ ለመቀባት ወደሚያመቻችሁ ቦትል ውስጥ በመጨመር እንደዚህ የሚያምር ከለሩ ራሱ እንዴት ያምራል ፉትበሉኝ እና ነገሩ ፉት ይባል ለጤና በጣም ብዙ ጠቀሜታ አለው እና እንደዚህ በመታጸዱበት በኮተል ላይ አርጋችሁ በመታጸዱበት ጊዜ በጣም ብዙ ጥቅም አለው ሌላኛው አማሳያችሁ ደግሞ የሩዝ ነው የሩዝ ቶነር ነው ሩዝ ቶነር ብዙ የተባለለት ፊትን በጣም ብራይት የሚያደርግ የሚያነጣ ማፈካ ፊትን በጣም የሚያፈካ እጅግ በጣም ብዙ ጠቀሜታ ያለው የፊት ሬድ መሆንን የፊት መቆጣትን ሁሉ ማከም የሚችል የሩዝ ውሃ ተብሎ ታሽጎ ይሸጣል ከዚህ በፊት ነግሬያችኋለሁ ቶነር ማለት ነው እንግዲህ የሩዝ ቶነር እናዘጋጃለን ማለት ነው አንድ ሲኒ የምታክል ሩዝ አጥቤ አቧራ ምናምን ስለሚኖር አጥቤ ቀቀልኩት ማለት ነው በአንድ ብርጭቆ ውሃ ቀቀልኩት እኛ ውሃውን ስለሆነ ምን ፈልገው ብዙ ሩዙ እንዲበስል አንፈልግም ውሃውን ስለሆነ ውሃውን እንደዚህ አጠለውና እሱንም እንደዚሁ ለመቀመጥ በሚያመቸኝ መልኩ ቦትል ውስጥ ጨምራለሁ እዚ ካረን ከእንትኑ ጋራ
ከይው ሩዙ እንደምታውቁት ብዙ አልበሰለም ውሃውን ስለሆነ ምን የሚፈልገው ማለት ነው። ይሄ ብዙ ኤዥያዎች ወይም ደግሞ ወደ ቻይና አካባቢ ያሉ ሰዎች ፊታቸውን አይታቸዋቸው እንደሆነ እድሚያቸው በጣም ትልልቅ ነው። ነገር ግን ፊታቸው በጣም የሚያምር ሪንክል የሌለው የፊታቸው መሸብሸብ የሌለባቸው ጥቋቁር ነገር የሌለባቸው ጽድት ያለ በጣም በትልቅ እድሜ ያሉ ግን የ25 ዓመት የሚመስሉ 70 ውስጥ ይያሉ እንደዛ የሚያደርግልን የሩዝ ውህድ የሩዝ ክሬም ወይም ደግሞ የሩዝ ውሃ በጣም የተባለለት ነው። ስለዚህ እንዶ ክሬሙን እንኳን ማዘጋጀት ጊዜ ባይኖራችሁ ወቀቀል አርጋችሁ እንደዚህ ከታጠባችሁ በኋላ ፊታችሁን ፍሬሽ ለማድረጊያ እኔ በጣም ነው መጠቀመውና ጥቋቁር ነገሮችን ያነሳል። አይናችሁ ዙሪያ ግንባር ዙሪያ ያሉ ሪንክልሶችን ማለት እነዚህ ጠቃቀን መስመሮች ያነሳልናል። እሱን በጊዜ በዛ ጥፍት አርጎ ፊታችሁ ስሙዝ ሆነ ነው የሚሆነው። በጣም የሚያምር ግሎ የሚያደርግ ነው የሚያደርግላችሁ ማለት ነው። እንግዲህ ቀድም የሰራናቸውን እየተጠቀምኩኝ አሳያችኋለሁኝ ማለት ነው። ዛሬ የሰራሁላችሁ በአጠቃላይ የሩዙ ያበባውና ያረንጓዴ ሻዩ ፊታችን ላይ ነፍተ ነው የምንተውም ነው መተውም የምንችለው ነው። እንደገናም ደግሞ ለማጽጃነት ኮተን ላይ ወይም ደግሞ ኮተን ይደላችሁ ንጹህ ጨርቅ ላይ ፊትን የማይፈትግ ንጹህ ጨርቅ ላይ በማድረግ ፊታችሁን ማጽዳት ትችላላችሁ። ጨርቅ ጥጥነክ የሆነ ጨርቅ ካለ ያችን ጨርቅ ላይ አርጋችሁ ማጽዳት ትችላላችሁና ለማጽጃም ፊት ላይ ለማድረጊያም ነው መሆን የሚችለው ማለት ነው። የሩዙንም ውሃ ያበባውንም ውሃ ቶነሮቹን ቶነር ነው ስማቸው እነዚህን ያበባውንም የሻውንም ሁሉንም ከሰራችሁ በኋላ ፍሪጅ ውስጥ ነው መታረቡት። ቅዝቅዝ ብሎ ወጥቶ ፊታችሁ ላይ ስታረጉት በፈጣሪ እንዴት ራስ የሆነ ራስ የሚል ስሜት ነው የሚሰማችሁ። ሁል ጊዜ ቶነር ከተጠቀማችሁ ከታጠባችሁ በኋላ ነው ፊታችሁን ማታና ጠዋት ከታጠባችሁ በኋላ ትጠቀሙታላችሁ ማለት ነው። ይሄ ያበባውን እያደረኩ ነው የማሳያችሁ። እንግዲህ ለመቅረጽ ብዙ እየተመቸኝ ስላልነበረ እንደዚህ ቆረጥ ቆረጥ አድርጌ ስጠቀመው ለማሳየት ያክል ነው። ይሄ ይኸውላችሁ ያበባውን ተጠቅሜ ያበባዋ ቶነሩን ተጠቅሜ እንዴት ምን ያህል ቆሻሻ ከአንገቴ ላይ እና ከፊቴ ላይ መጀመሪያ ታጥቤያለሁ። የሚገርማችሁ ስራ ላይ ነበር የዋልኩት፣ ቀን ማታ ነው። በዚህ ሰዓት ታጥቤ ነው እንግዲህ በሳሙና ማለት ነው። ሳሙና ብዙ ማያስለቅቃቸው ነገሮች እንዳሉ ነው ይሄንን የሚያሳየው። ሌላው እዚህ ጋር ደግሞ ማሳያችሁ ደግሞ የሻውን ነው ማለት ነው። እዚህ ጋም ደግሞ ፊቴን መጀመሪያ ታጥቤ ፊቴን ከታጠብኩኝ በኋላ ለእናንተ ለማሳየት ሁሉንም ይሄን በአንድ ቀን እጠቀማለሁ ማለት አይደለም። ዛሬ ለምሳሌ የሩዙን ለአንድ ሳምንት ሞክራችሁ ቆንጆ ከሆነ ከተስማማችሁ በሩዙ ቀይሩ። እድሜያችሁ ደግሞ ከ25 ዓመት በላይና ትንሽ ሪንክል ያስፈራኛል ፊቴ ላይ ፊቴ የሚሸበሸባል የምትሉ ሰዎች ምክንያቱም ቀጫጭን መስመሮች እያደጉ ሲሄዱ የፊት መጨማደድን አይን ዙሪያ ግንባር ላይ አፍ አካባቢ ስለሚያመጡ እነዛን መስመሮችንም እንዲያጠፋላችሁ በተለይ የአበባውንና የሻውን እመክራችኋለሁ ማለት የሩዙንና የአረንጓዴ ሻውን እመክራችኋለሁ ማለት ነው። በጣም ይመከራል፣ ሪንክልን ያጠፋል ተብሎ ማለት ነው። በውስጡ ባለው ከፍተኛ ንጥረ ነገር ማለት ነው። ይሄንንም የሻውን እንደዚሁ አጽድቼበታለሁ። ከሻይ ከአረንጓዴ ሻይ እየሰራሁት ነው። እጅግ በጣም ነው ፊት ራስ የሚያደርገው። ውስጡ ግሪስ ያለ በቃ ሻው ራሱ የሆነ ፍሬሽ ሉክ እና ንቅት ያለ ፊት ደስ የሚል ፊት ነው የሚያደርግላችሁ ፊታችሁን። እና ፊቴን አጸዳሁበት ማለት ነው። እኔ እውነት ለመናገር ካጸዳሁበት በኋላ ከጠራረኩት በኋላ መልሼ ነፋ ነፋ አድርጌ መጠጥ እስከሚል ፊቴ እጠብቅና እላው ላይ የምቀባውን ኦይል የፊት ዘይትም ሆነ ወይም ደግሞ የፊት ቅባት እቀባለሁ ወይም የፊት ክሬምም ቢሆን እቀባለሁ እንጂ አልታጠበውም። መጀመሪያ በሳሙና ተጣጥበናል። ከዛም በኋላ ይሄንን ካጸዳን በኋላ መታጠብ አያስፈልግም። ግን አንዳንድ ሰዎች ደግሞ ከፈለጋችሁ በውሃ ብቻ ለቅለቅ ማለት ትችላላችሁ። ከዛ በኋላ የምትቀቡትን የፊት ክሬምም ሆነ ዘይት መቀባት ትችላላችሁ ማለት ነው። እጅግ በጣም ጥሩና ጠቃሚ ነው ለፊታችን እንዳያረጅ ፊታችን ላይ ጥቋቁር ነገር እንዲወጣና ፊታችን ስሙዝ የሆነ ሪንክል ፍሪ የሆነ ፖሮቹ በጣም ጥብብ ያሉና በጣም የሚያምር የሆነ ያደርግልናል። ሁላችሁም እንድትጠቀሙበት እመክራለሁኝ። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። አመሰግናለሁ።